Salam salam di nacu udah naik kabaracu ya channel ini terkait aja hulu salam hulu peace hulu melkam hulu oke hulu dana ane allo lah cuk zaman semasa kenyon zarin balik lagi di mata channel malas nau buzul joc telegram viewer yang lain yang youtube channel kau tau viewer anda lagi lah cuk buzul joc negronya malas nau na ini nasi menabat mafti unen lah cuar bintas fara galu ani urasi kita kau ku Barcelona nanti udah mutlak lagi youtube baru ኢትዮጵያ ውስጥ ተመራሱ ያሉ ዩቲዩበሮች እየተቀመበት ያለው ዛዴ ነው ማለት ነው በለቀቃችሁ ቪዲዮን በለቀቃችሁት በደቂቃ ውስጥ ከወንድ በጣም ብዙ ቪዩአር እንግዲህ ማግኘት እንደምትችሉ ነው ማሳያችሁ ማለት ነው ከዚህ በፊትም ሰርቻለሁ ይሄን ቪዲዮ አኔ ቻናል ላይ ፖስት አድርጌው ነበር ነገር ግን ብዙ ሰው ስላላየው ድጋሚ እስቲ አሁን ቪዲዮ ሰርቻለሁ ማለት ነው እንግዲህ አሁን ታዩታላችሁ አንዲም ደግሞ ብዙ ልጆች ስለጠየቁኝ ማለት ነው አንዲም ደግሞ ልክ ይሄ ትምህርት በልጅ ቢኒ አንዲም ደግሞ ቢኒ ኦንላይን ወይ ደግሞ ሀብሻ ኦንላይን በሚባለው የድሮ ቻናሉ ላይ በአዲሱ ደግሞ ቢኒ ኦንላይን በሚባለው ቻናል ላይ አይ ቲንክ ሰርቶታል መሰለኝ ይሄን ቪዲዮ እስቲ ዛሬ ደግሞ ድጋሚ ራሴው ይሄን ቪዲዮ አሳያችኋለሁ ማለት ነው እንዴት አርጋችሁ ቪዩሩን መጨመር እንደምትችሉ ማለት ነው በጣም ቀላልና ኢዚ ነው ማንኛውም ዩቲዩበር ይሄን ነገር ተጠቅሞ ቻናሉ ማሳደግ ይችላል ማለት ነው እስኪ ወደ ቪዲዮ እሺ በመጀመሪያ ወደ ቻናላችን ገባለን ከዛም በኋላ ዩቲዩብ ስቱዲዮ ላይ ከገባን በኋላ እዚህ በዳሽ ቦርድ ዝርዝር በጎን በሚያሳየው ማለት ነው በሱ ጋር አናላይትስ ሚላለ አናላይቲክስ ሚላለ እሱን አንድ ክሊክ እናረጋለን ለክ እሱን ክሊክ እናረጋ ማለት ነው እዚህ ጋር የተደረደሩ አሉ ማለት ነው ኦቨርቪው ሪች ኢንጌጅመንት ኦዲየንስ ሪቬኑ ሚላለ እዚህ ጋር ኦዲየንስ ሚላለ ኦዲየንስ ሚላውን እሱን አንድ ክሊክ እናረጋለን እሺ ተመልካቾቼ ከዛም በኋላ ወደ ታች አንድ ዝቅ እናረጋለን ከዛን እዚህ ጋር የሚያሳያችሁ ማለት ነው when your viewers are on youtube ሚላለ ይሄ ማለት last 28 days ነው የሚለው እዚህ ጋር ያለፈው ወር ላይ የነበሩ ተመልካቾች ናቸው እንግዲህ እዚህ ጋር የሚያሳየው እሁድ አለ ሰኞ ማክሰኞ ሮብ ሐሙስ አርብ ቅዳሜ አለ እዚህ ጋር ሰንዴ ማንዴ ቱስዴ የሚለው ማለት ነው እነዚህ ናቸው ማለት ነው እንግዲህ እዚህ ጋር ነው ትልቁ ሚስተር ቻናላችሁን ቪውየር ቶሎ እንዲመጣላችሁ ማለት ነው የሚያረጋው ነገር ምንድነው እዚህ ጋር ደመቅ ደመቅ ያሉ ካለሮች አሉ እነዚህ ብሉ ብላክ ደመቅ ያለው ምንድነው ቪውየር በጣም የሚኖርበት ታይም ነው ሰንዴስ 6 ኤኤም ላይ በውጪ ማለት ነው 6 ኤኤም ላይ ተመልካች ይኖራል ማለት ነው እዚህ ጋር ደግሞ እንደምታያችሁ ነጭ ነጭ አሉ ማለት ነው እነዚህ ነጭ ነጮቹ ደግሞ ከነ ቪውየር ጭራሽ ያልኖሩበት ታይም ነው እዚህ ጋር የሚያሳየው ያለፈው ወር ላይ ማለት ነው እንዲሁ ደግሞ እዚህ ጋር ካላይ ደግሞ እንደምታያችሁ ደብዘዝ ደብዘዝ የሚለው ብሉ ብላክ ካለሩ ደብዘዝ የሚለው በትንሹ ተመልካች አለ ነው የሚለው እዚህ ጋር እንደምታዩት many of your viewers are on youtube ይላል ማለት ነው የተወሰኑ ተመልካቾች እዚህ ጋር አሉ እዚህ ጋር ደግሞ እንደምታያችሁ very many ነው የሚለው በጣም ብዙ ተመልካች ነበር በዚህ ሰዓት ይላል ማለት ነው እንግዲህ እናንተ ማማረግ ያለባችሁ እነዚህ ደመቅ ደመቅ የሚሉት ማለት ነው በእነዚህ ካለር ያሉበትን ታይማቸውን እያያዛችሁ ለምሳሌ አሁን እዚህ ጋር እንደምታዩት 6 ኤኤም የሚለው የዚህ ታይም ላይ አሁን በጣም ቪውየርስ ላለ በዚህ ሰዓት አሁን እኔ ዩቲዩብን አፕሎድ አድርጌ ፐብሊክ ለሰው ፐብሊክ ባረገው ማለት ነው ብዙ ተመልካች ይኖረኛል ማለት ነው እንግዲህ እናንተ ይሄ አሁን ለምሳሌ ሰንዴ ነው የሚለው አሁን ለምሳሌ እኔ አሁን ያለሁበት እሁድ ነው ስለሆነ እሁድ በዚህ ሰዓት 6 ኤኤም በሚለው ታይም ላይ ማለት ነው ይሄንን ቪዲዮ ሰርቼ በዚህ 6 ኤኤም በሚለው ፐብሊክ ባረግ ብዙ ተመልካች ይኖረኛል ማለት ነው እንዲሁም ደግሞ እናንተ ያላችሁበት ነው ለምሳሌ ያላችሁበት ቀን ለምሳሌ ሮብ ከሆነ ይሄው ማንዴ ቱስዴ ወንስዴ ሮብ አይደለ ስለሆነ ሮብ ላይ አሁን ለምሳሌ 5 ኤኤም በሚለው እነዚህ አሁን ከስንት ነው የሚለው እዚህ ጋር እነዚህ 3 ደማቆች አሉ ማለት ነው እንግዲህ እነዚህ 3 ደማቆች አንደኛው ስንት ነው 5 ነው ሁለተኛው 6 ሶስተኛው ደግሞ 7 ኤኤም ነው ማለት ነው ይሄው እዚህ ጋር አንደኛው 5 ሁለተኛው 6 ሶስተኛው ደግሞ 7 ነው ማለት ነው ስለሆነ በእነዚህ በሶስቱ በ5 በ6 በ7 ታይም በውጮቹ ማለት ነው በዚህ ሰዓት ውስጥ ቪዲዮ ብንለቅ ቶሎ ተመልካች ወደ ያይለናል ማለት ነው ቪዲዮ ብንለቅ እንዲሁም ባላችሁበት ታይም ላይ ባላችሁበት ቀን ላይ ሰዓቱን እያያዛችሁ መልቀቅ ነው ማለት ነው ለምሳሌ እናንተ ያላችሁት እሁድ ላይ ነው እንበል ለምሳሌ እኔ ያለሁት አሁን እሁድ ላይ ነው ስለሆነ ሰኞ ልለቅ ብፈልግ አሁን እዚህ ጋር እንደምታዩት ሰኞ የለም እሺ አሁን ለምሳሌ ሰኞ ላይ እንዳለው ላድርገውና ጀስት ኦርደር ለማድረግ ያክል ነው እኔ ያለሁት ሰኞ ላይ ነው ልበል ቪዲዮ ልለቅ የፈለግኩት ማክሰኞ ላይ ከሆነ ማክሰኞ ላይ እንደምታዩት 5 እና 6 ኤኤም ላይ በጣም ብዙ ተመልካች አለ ማለት ነው እንግዲህ ይሄ እዚህ ጋር የሚያሳየው ግራፍ ማለት ነው ባለፈው ወር ላይ ተመርኩዞ ነው ማለት ነው ስለሆነ 5 እና 6ኛው ቀን ላይ ማለት 5ኛው እና 6ኛው ሰዓት ላይ ምን አረጋለሁ ማለት ነው ዛሬ ቪዲዮ ለቀና ሰኞ ላይ ሆኜ ቪዲዮን ለቀዋለሁ ስለቀው ግን በምን አርጌ ነው ማለት ነው በፕራይቬት ወይም ደግሞ ሃልስት አርጌ ለቀዋለሁ ቪዲዮን ፐብሊክ አላረገውም ምክንያቱም ፐብሊክ አረኩት ሰኞ ቀን ላይ እዛም ኒታይ ነው ቪዲዮ ማለት ነው እኔ ግን የፈለኩት በምንድነው ሰኞ ቪዲዮ ለቅቄ
ማክሰኞ ዕለት በሰጠሁት ሰዓት እንዲሄድልኝ ነው እንዲታይልኝ ነው የምፈልገው። ስለሆነ ምን አደርጋለሁ ማለት ነው፣ እዚህ ጋር አምስት ኤኤም የሚለውን እጽፋለሁ ማለት ነው። አምስት ኤኤም የሚለውን ነገ ላይ አምስት ኤኤም የሚላችሁ በወረቀት ነገር ትጽፋላችሁ። ከዛ ምን ታደርጋላችሁ ማለት ነው፣ እዚህ ጋር ቪዲዮ ትለቃላችሁ። ለምሳሌ ያዘጋጃችሁት ቪዲዮ ሊኖር ይችላል። እሱን አንዴ አፕሎድ የሚለውን እሱን አንዴ ክሊክ እናደርጋለን። ከዛ ወደ ብሮዘራችን ወይ ወደ ስልካችን እንሄድና ለምሳሌ አንድ ቪዲዮ አለ፣ እሱ ምን እናደርጋለን ማለት ነው። ለምሳሌ ይሄኛውን ይህንን ልለቀው ነው ብዬ ነው፣ ለኤግዛምፕል ነው ማሳያችሁ። ከዛም በኋላ አሁን ይህንን እለቀዋለሁኝ። ለምሳሌ አሁን ይህንን እየለቀኩት ነው ልበል። ከዛ እዚህ ጋር ቪዚቢሊቲ የምትላለች፣ ቪዚቢሊቲ የምትለዋን እሷን አንዴ ክሊክ እናደርጋለን። ከዛ እዚህ ጋር ሃንሊስት፣ ፕራይቬት ሃንሊስት፣ ሜምበርሺፕ ምናምን ይላል። እናንተ የምታደርጉት ምን ላይ ነው? ሃንሊስት ላይ ታደርጉትና ማለት ነው ቪዲዮውን ሰኞ ላይ ሆናችሁ ነው፣ ኤግዛምፕል ነው ማሳያችሁ። ሰኞ ላይ ሆነን ነው። ከዛም ወደ ታች እንሄድና እዚህ ጋር ምን እናደርጋለን ማለት ነው፣ ስኬጁል የሚላለ ስኬጁል። ይሄ ማለት ስኬጁል ነው የሚሰጠው ማለት ነው። ምንድነው? ሰኞ ላይ ሆነን በፈለግነው ቀን ላይ ራሱ ዩቱብ አውቶማቲካሊ አፕሎድ እንዲያደርገው ነው። ከዛ ስኬጁል የሚለውን አንዴ ክሊክ እናደርጋለን። ከዛም በኋላ ስኬጁል የሚለውን አንዴ ከነካ ነው በኋላ ወደ ላይ አንዴ ከፍ ልበል። እዚህ ጋር እንደምታዩት ማለት ነው ቀን አለ፣ እዚህ ጋር ደግሞ ሰዓት አለ ማለት ነው። ለምሳሌ እዚህ ጋር ለምሳሌ የመጀመሪያው ቀን ነው። ቀኑን አንዴ ክሊክ አደርገዋለሁኝ። ከዛ እዚህ ጋር እንደሚለኝ መንዴ ቱስዴ አለ። አሁን ለምሳሌ እኔ የፈለግኩት በመንዴ ላይ ቢሆን ወይም ደግሞ በቲውስዴ ሊሆን ይችላል። በፈለጋችሁት ቀን ላይ ወይ በ16 ከሆነ በ17ኛው ቀን፣ እኔ አሁን ያሉት እሁድ 16 ነው የሚለው። ለምሳሌ ለሰኞ ከፈለግኩት 17 ላይ ታደርጉታላችሁ ቀኑን ከላይ። ከዛም በኋላ ሰኞ በምን ይሆንል እያለኝ ነው። ያው እዚህ ጋር ከፈለጋችሁ ከላይ መጻፍ ትችላላችሁ፣ ከስርም ደግሞ 17 መንካት ትችላላችሁ ማለት ነው። ልክ እንደነካችሁት ቀጥታ እንደነካችሁት አውቶማቲካሊ ይገባላችኋል እዚህ ጋር። እዚህ ጋር ደግሞ 12 ኤም የሚላለ ማለት ነው። እሱን ባይ ዲፎልት ነው 12 ያስቀመጠው። እሱን ክሊክ ታደርጉና በስንት ሰዓት ውስጥ የአፕሎድ ይሆንል እያለኝ ነው። ለምሳሌ እኔ አሁን ሰኞ ዕለት የፈለግኩት በአንድ ሰዓት ኤም በሚለው ለምሳሌ ቅድም እንዳሳየን በሌላ ሰዓት ያሳየን ለምሳሌ ኤግዛምፕል ለማለት ነው። ቅድም ያሳየን አንድ ሰዓት ኤኤም ነው ቢሆን እችኛዋን አንድ ኤኤም የምትለዋን እሷን ክሊክ እናደርጋለን ማለት ነው። ከዛም በኋላ ምን እናደርጋለን ማለት ነው፣ ሴቭ እንለዋለን። እዚህ ጋር ገና አፕሎድ እያደረገ ስለሆነ ቪዲዮን። ከዛን እዚህ ጋር ስኬጁል የሚለውን እሱን አንድ ክሊክ አድርገ ነው ቪዲዮን እንጨርሳለን ማለት ነው። ተምናይሉ ምናምን የሚያስፈልጉትን ነገሮች እዚህ ጋር ዲስክሪፕሽናችሁን፣ ታይትላችሁ ምናምን ካስቀመጣችሁ በኋላ ሴቭ ታደርጉታላችሁ። ከዛም በኋላ እናንተ ኦንላይን ብትኖሩ ባትኖሩ በሰጣችሁ ሰዓት ላይ ማለት ነው ዩቱብ አውቶማቲካሊ የሚያደርገዋል ቪዲዮን ፖስት ያደርግላችኋል ማለት ነው።